ሰላም የአገሬ ልጆች እንደምናችሁ። ዛሬ ሻሜታ ተብሎ የሚጠራውን የባህል ምግብ ነው የማዘጋጀው እና ሻሜታ የሚዘጋጀው እንደዚህ በጣም ሳር በነጩ ከተቆላ ገብስ ዱቄት የሚሰራ ነው። ይሄ የተዘጋጀው ቆሎ ከገብስ የተዘጋጀ ቆሎ ነው። ይሄ ቆሎ ሲፈጭ ዱቄት ይሆናል። ከዚህ ዱቄት የሚሰራ ምግብ ነው ሻሜታ ማለት እና ሻሜታ ለመስራት የሚያስፈልጉት ነገሮች አዘጋጅቻለሁ። ይሄ የምናየው የገብስ ዱቄት ተበጥብጦ ነው የሚሰራው። በጣም ያላረረ በጣም ያልደቀቀ ሸርከት ብሎ የተፈጨ የገብስ ዱቄት መሆን አለበት። ምክንያቱም ይሄ ሽርክቱ የገብስ ዱቄት ለመብላላትና ስንበጠብጠው ደግሞ ላለመጓጎል በጣም የተመቻቸ ስለሆነ ነው። እና ከዚህ ከገብስ ዱቄት ሌላ የሚያስፈልገን ነገር የብቅል ዱቄት ያስፈልገናል፣ ኮረሪማ እና ሚጥሚጣ እንዲሁም ጨው ያስፈልገናል። እነዚህን ነገሮች ተጠቅመን ይህንን መስራት እንችላለን ማለት ነው። አሁን ለመበጥበጫ እንደዚህ አይነት ሳህን ያስፈልገኛል። በዚህ ሳህን ውስጥ ውሃ ጨምራለሁኝ። አንድ ብርጭቆ ውሃ ጨምራለሁ። እዚህ አንድ ብርጭቆ ውሃ ውስጥ ሁለት ማንኪያ የኮረሪማ ዱቄት ጨምራለሁ። ሁለት ማንኪያ የብቅል ዱቄት ጨምራለሁ። ይህንን የተፈጨውን አንድ ኩባያ በትልቅ ኩባያ የተፈጨውን የገብስ ዱቄት ጨምራለሁ። ከዛ በኋላ ብሌንድ አደርገዋለሁ ማለት ነው። ለሶስት ብርጭቆ የበሶ ዱቄት ሶስት ብርጭቆ ውሃ ነው የምናደርገው። በሶ የተፈጨ በጣም ያልጠቆረ እንደዚህ ደብዘዝ ያለ መሆን አለበት። ኮረሪማው የተቆላ መሆን አለበት። ብቅል ግን አይቆላም። የምንጨምረው ብቅል አይታመስም፣ አይቆላም፣ ይፈጫል። ብቅሉ ከተፈጨ በኋላ ሁለት ማንኪያ የብቅል ዱቄት ከሁለት እስከ ሶስት ማንኪያ የብቅል ዱቄት ከሁለት እስከ ሶስት ማንኪያ የኮረሪማ ዱቄት ሶስት ኩባያ ወይም ሶስት ብርጭቆ ደግሞ የበሶ ዱቄት አድርገን እንደዚህ በወፍራሙ ለውሰን እናስቀምጠዋለን። በወፍራሙ የምንለውስበት ምክንያት ይሄ ሲበጠበጥ ወይም ደግሞ ሲላላ እንዳይቀጥንብን ነው። አሁን የጨመርኩት ኮረሪማ፣ የጨመርኩት ብቅልና የጨመርኩት የበሶ ዱቄት ይህንን ይመስላል። ብሊንድ አደርገዋለሁ። ይበቃዋል። ለሶስት ደቂቃ ያህል በደንብ ተደርጎ ተመቷል። አሁን ይሄ ሻሜታ ለመፍላት ከስድስት እስከ ስምንት ሰዓት ይፈጅበታል። አሁን የጨመርኩት የኮረሪማ ዱቄትና ብቅሉ እንዲሁም ደግሞ የበሶ ዱቄት ይህንን ይመስላል። ይሄ ከስድስት እስከ ስምንት ሰዓት ድረስ ከቆየ በኋላ ኩፍ ይላል። ኩፍ ይልና ይፈላል ማለት ነው። በጣም ግጣም ባለው እቃ አድርገን እንከድነዋለን እስከሚፈላ ድረስ ማለት ነው። አሁን እነዚህ ሶስት ነገሮች ኩፍ እስከሚሉ ድረስ ከድነን እናስቀምጣለን ማለት ነው። ከድነዋለሁኝ። ከስድስት እስከ ስምንት ሰዓት ድረስ አስቀምጠዋለሁ። ከስምንት ሰዓት በኋላ ያዘጋጀሁት ሻሜታ ምን ይመስላል አብረን እንየው። ይህን ይመስላል። ፈልቷል። ሲፈላ እንደተቦካ እህል ወይም ደግሞ አብዚት እንደተጻለበት ነገር ነው የሚሆነው። አሁን ተዋህዷል ማለት ነው። መዋሃዱን የምናውቀው በዚህ ነው እና እየተንተከተከ ነው ያለው። ኮረሪማውና ብቅሉ እንዲሁም የበሶ ዱቄት ተዋህዷል ማለት ነው። ይህንን ይመስላል እንግዲህ። እዚህ ላይ ምንም ሲዋሃድ ያ ወፍራም አድርገን ሰርተ ነው የነበረው። እንደዚህ ይላላል እንደዚህ ይላላል። ሲዋሃድ ሲብላላ ማለት ነው። ሲብላላ ወፍራም ሆኖ ያቀድም ብሊ እንዲያደረግኩት እንደዚህ ነው የሚሆነው። እንደዚህ ይላላል። አሁን እዚህ ላይ ውሃ አይጨመርም፣ ምንም ነገር አይጨመርም። ከዚህ በኋላ መመገብ እንችላለን ማለት ነው። ስምንት ሰዓት መቆየት እንችላለን፣ ወይም ደግሞ 12 ሰዓት መቆየት እንችላለን። ማታ አዘጋጅተን ለጠዋት፣ ጠዋት አዘጋጅተን ደግሞ ለማታ ማድረግ እንችላለን ማለት ነው።
አሁን እዚህ ውስጥ የሚገቡትን ነገሮች አድርገን መጠቀም ብቻ ነው ያለብን። ከዚህ በላይ መቆየት የለበትም። አሁን ለመጠጣት ይቀርባል ማለት ነው። ለመጠጣት ይቀርባል። ብርጭቆ አቀርባለሁኝ፣ መጠጫ አቀርባለሁኝ፣ መጠቀም ያለብንን ነገር ሁሉ አቀርባለሁኝ። ከዛ በኋላ ይሄንን እቀዳለሁኝ ማለት ነው። አሁን ሚጥሚጣና ጨው ጨምራለሁኝ። ሚጥሚጣ አደርጋለሁ። እንደ ፍላጎታችን ነው የምናደርገው። አለመጨመርም እንችላለን፣ ምክንያቱም ስለፈላ እንዲሁም መጠጣት ይችላል። ጨውን እሰንሳለሁኝ። ስኳር አይጨመርም። ጨው ማንፈልግ ከሆነም አንጠቀምም፣ የምንፈልግ ከሆነ ነው። ይሄ ጨው የሚገባው ልንጠጣ ስንል ከሚጥሚጣው ጋራ ነው እንጂ አብሮ ከኮረሪማ ከበቀልና በሶ ዱቄት ጋራ አብሮ አይቀመጥም፣ ምክንያቱም ያቆመጥጠዋል። ስለዚህ ልንጠጣ ስንል እንደዚህ እየጨመርን የምንጠጣው ነው ማለት ነው። ይሄ በጣም ምርጥ ነው። ይህንን ነው ያለ ስኳርና ያለ ምንም የተዘጋጀ በብቅልና በኮረሪማ ብቻ የተዘጋጀ ነው። ለብ ባለ ውሃ ነው የምንበጠብጠው። ለብ ባለ ውሃ ስለበጠበጥኩት በስምንት ሰዓት ውስጥ ፈልቶ ይሄንን መስሏል። በጣም ቆንጆና ምርጥ የሆነ ምግብ ነው የሆነው። ፍሪጅ ውስጥ መቀመጥ ይችላል። እኔ አሁን ይሄንን ያዘጋጀሁትን ይሄኛውን እጠቀምበታለሁኝ። ይሄኛውን ደግሞ ፍሪጅ ውስጥ አስቀምጧል። ፍሪጅ ውስጥ ደግሞ ሲቀመጥና ሲቀዘቅዝ በጣም ጣፋጭ ነው የሚሆነው። በጣም በጣም ጣፋጭ ነው የሚሆነው። ለልጆችም ይሆናል፣ ለአዋቂም ይሆናል። ማንም ሰው መጠቀም ይችላል ይሄንን እና እንደዚህ አድርገን እያዘጋጀን መጠቀም እንችላለን ማለት ነው። ዱቄቱ በቤታችን ካለ ብቅሉን ማዘጋጀት ነው። ብቅል ደግሞ ዱቄቱ ይሸጣል፣ በየሱፐር ስቶር ይሸጣል። እኔ አበሻ ስቶር ሄጄ ዱቄቱንም ብቅሉንም ኮረሪማውንም አግኝቻለሁኝ። ስለዚህ ከእንደዚህ አይነት ቦታ ሄደን ማግኘት እንችላለን ማለት ነው። ከዛ ገዝተን ለብ ባለ ውሃ በጥብጠን አስቀምጠን ከዛ በኋላ ደግሞ እንደዚህ ፍሪጅ ውስጥ አስቀምጠን መጠቀም እንችላለን ማለት ነው። ይሄን ፍሪጅ አስቀምጣለሁ። ይሄ እየፈላ ነው። እየፈላ ስለሆነ ይኸው ኩፍ እያለ ሊገነፍል ደርሷል። እንደዚህ አድርገን መጠቀም እንችላለን። ቀምሳለሁኝ። ስለተከታተላችሁኝ በጣም አመሰግናለሁኝ። ሻሜታ ማለት ይሄ ነው። በእህል እርሾ መስራት ትችላላችሁ። በካሜራ ሊጥ በምናቦካበት መጠቀም እንችላለን። እኔ በብቅል የሰራሁት እንግዲህ እንደዚህ መጠቀም ፈልጌ ነው። ጥሩ አማራጭ ነው። ስለተከታተላችሁኝ አመሰግናለሁ። ደህና ዋሉ።